በርከት ያሉ ዓለም አቀፋዊ ቀኖች በተለያዩ ቀናትና ምክንያት በድምቀት ይከበራሉ። ከነዚህም የዓለም ደም ለጋሾች ቀን አንዱ ነው። ለመጀመሪያ ጊዜ የደም አይነቶችን ግኝት ባለቤት የሆነው ዶክተር ካርላንድስተነር ማስተዋወሻነት ቀኑ በታዋቂው ዶክተር የልደት ቀን ሰኔ 7 እንዲሆን ተወሰነ በየአመቱ ይከበራል። የዘንድሮ የዓለም ደም ለጋሾች ቀን ደም ያስተሳሰረናል በሚል መሪ ቃል የሚከበርና መልእክቱም ደም በመለገስ ህይወትን ያድኑ በሚል አቅጣጫ በተለያዩ ዝግጅቶች እንደሚከበር የኢትዮጵያ የብሔራዊ ደም ባንክ አገልግሎት ለጋዜጠኞች በሰጡት መግለጫ አሳወቁ። በዓለቱም የዓለም ደም ለጋሾች ቀን ዘመቻ በዋናነት የበጎ ፍቃድ ደም ለጋሾች በለገሱት ደም ህይወታቸው የተረፉ ግለሰቦችን ታሪክ በማሳየት የበጎ ፍቃድ ደም ለጋሾች ህይወት አድን ስራ ቀጣይነት እንዲኖረው የማነቃቃትና ወጣቱም በበጎ ፍቃድ ደም እንዲለግስ ለማበረታታት መሆኑን ተገልጿል። ጀመሪያው በጎ ፍቃድ ደም ለጋሾች የሚሰጡት ህይወት አድን አገልግሎት ምስጋና ለማቀርብና ደም ሁላችንን እንደሚያስተሳስር ለማሳየት፣ ሁለተኛው ህብረተሰቡ ከፍተኛ የሆነ ግንዛቤ በመፍጠር መደበኛ የበጎ ፍቃድ ደም ለጋሾችን እንዲሁም ለብሰው የማያውቁ ግለሰቦችን እንዲለግሱ ማነቃቃትና በተለይም ወጣቱ ማህበረሰብ ጥሩ ህይወት እንዲመሩ ግንዛቤ ለማሳደግ ነው። ሶስተኛው ደም በመለገስ ህይወት ማጋራት ማካፈል እንደሚቻል ግንዛቤ ለመፍጠርና ለማበረታታት ነው። አራተኛ የደም አገልግሎት ለማህበረሰቡ አገልግሎት መሆኑንና የህብረተሰቡ ተሳትፎ በቂና ደህንነቱ የተጠበቀ ቀጣይነት ያለው የደም አገልግሎት ለማግኘት ከፍተኛ ትኩረት መስጠት እንደሚገባ ማሳየት ነው። በዓሉ ከሰኔ 7 2008 እስከ ጳጉሜ ወር መጨረሻ ለተከታታይ 3 ወራት የሚከበር ሲሆን ለ20 ሚሊዮን ህዝብ አጭር የጽሑፍ መልእክት በመላክ የግንዛቤ ማስጨበጫ የእግር ጉዞ በማድረግ የተለያዩ የውይይት መድረኮችን በማዘጋጀትና ለመደበኛ ደም ለጋሾች የምስጋናና የእውቅና መታወቂያ በመስጠትን ጨምሮ በዓሉን የሚያደምቁት በርከት ያሉ ክንውኖች እንደሚኖሩት በለቱ ሰምተናል።